እግዚአብሔር አምላክ ከየት አገር ነው የመጣው? ከወላይታ። ኮላይታ። እና ያንተ ጓደኛ እናት ናቸው የታመሙት? እግዚአብሔር አምላክ ታምራት እንደሚያረክ ታምናለህ? በጣም። እግዚአብሔር ገና ከቤት ሳትነሱ አንተን አይቷል። አሜን። ምክንያቱም እዛ ወስዳለሁ ብለህ ነው አንተ የመጣው። ሌላ ቦታ አይደለም እኔም ወስደው ያንተን እናት እዛ ነው የሚሄደው አልክ። ነብይ ደረሰ ጋር ነው የሚሄደው አልክ። እዛ ሄጄ እናቴ እቺ እናት ተፈውሳ ትመጣለች አልክ። በትክክል። እግዚአብሔር አምላክ አክሊል ተማምለ መጣ አለ አይደለም። ዛሬ እቺ እናት ተፈውሳ ትሄዳለች። አሜን። አክሊል ተማምሎ የመጣበት ከእግዚአብሔር ጋር ተነጋግሮ የመጣበት ከእግዚአብሔር ጋር ተማምሎ የመጣበትን ይሄን ጉዳይ ዛሬ ፈጽማል። አንድ ሰው ጮሆ አሜን አላለም? አሜን። እኚህ እናት ታመው ከዛ ከደቡብ ድረስ እዚህ ዘይ መጣው ተፈተው ይሄዳሉ። አሜን ብላ አመነ ነው። አሜን። ይሄንንም ላንተ ጓደኛ ነግረህ ያንን ነግረህ እሳቸውን ይዘመጣ እ የት ነው አገሩ የመጣው? ከመጣውት ከደቡብ ከወላይታ ማለት ነው። እ ወላይታ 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 ማለት በጣም ሩቅ ነው። ከዛ ሐኪም ቤት ምናምን ስንወዛቸው እምቢ አሉ። የጎሮሮ ላይ ኢንፍራክሽን ይደረጋል፣ ካንሰር ሊፈጠር ይችላል ምናምን ይላሉ። ስፔሻላይስት ሁሉም ቦታ ላይ አድርሰናል። አክሊልን እምነት አይቻለሁ። ስለ አንተ እምነት እኚህ ማማ ይፈወሳሉ። አሜን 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 አሜን። ታንክ ዩ ታንክ ዩ ታንክ ዩ ጂሰስ። ጉሮሯቸውን የያዘ መንፈስ ልቀቃሁ። ፍሪ አንገት ላይ ያለ ሙሽሽ እንዲል ጸልያለሁ። ጉሮሮ የያዘ ቺን እናት የያዘ የአክሊል ጥያቄ ስሙ የመጣው ከወላይታ ነው። የሱ እንኳን አይደል የጓደኛው እናት ነች። እግዚአብሔር ከዛ ተነስተው እዚህ ሲመጣ እንዴ አቀርቅሮ እንዲመለስ የሚፈልግ ይመስላችኋል? የለፈው ልፋት አይም እኛ ምናልባት ከዚች ጋር ነው የመጣነው። እሱ የመጣው ከዛ ነው። እግዚአብሔር በዛ ቢሄድ ኝን እናት ይፈውሳል ብሎ መጥቶ አየ። እግዚአብሔር ያያል። አሜን በሉ ባካችሁ። ፋየ መግደል ነው የሚፈልገው። አይሞቱ አንሳት ወደ ላይ ተነሺ ማሚ። አድክሟታል። አያችሁ ነፃው ነው። አሜን። ነፃ ነሽ። ተፈተሻ ማማ መሄድም አትችልም። አቅም ይደክማታል። አቅም የላትም። አዎ አቅም የላትም። መሄድም አትችልም። መሄድ አዎ ባጃጅ ምናምን ደግፈን ነው የሚይዘን ነው የምትሄደው። አዎ ያው መርዙ እየወጣ ነው። ያው አውጣ አየሚወጣው ፍሪ ወጣ። ለጌታ ለኢየሱስ ክርስቶስ ዘባጋዲያና ሩባካዲያናስ ተነሽ ማማ። አንሳት አንሳት አንሳት። ነፃ ነሽ ነፃ ነሽ። ወጣልሽ። ነይ ወደዚህ። ተፈተሻል። ቋንቋ ትችላለች? አማርኛ አማርኛ አይችልም አይችልም። ንገራት ኢየሱስ ክርስቶስ ፈታሽ በቋንቋ ንገራት። እሺ ጦሳ እኔ ነኝ ኢየሱስ ፋቲስ። አሁን ተፈውሰሻል በላት። አሁን ተፈውሰሻል። አይ እኔ ጦሳ ማዲስ ፈጣዳሳ። አይ አሁን ተራመጂ በላት እስቲ። አይ ያኔ ሄመታ ራስሽን ትለሽ ሂጂ በያት። አሜን እጠራዋለሁ ስሙን እጠራዋለሁ ስሙን እጠራዋለሁ ስሙን ኢየሱስ የሚለው ማሚ ነይ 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 ስሙ ስሙ እጠራዋለሁ ስሙን እጠራዋለሁ ስሙን ኢየሱስ የሚለው ነፋሳትን የገሰጸው ስም ነው። የሞተውን የሚያስነሳው ስም ነው። ስም ነው። ያለቀውን የቀጠለው ስም ነው። ወስከ ስሙ ጥሩ እጠራዋለሁ ስሙ እጠራዋለሁ ስሙ እጠራዋለሁ
ያለው ስሙን ኢየሱስ የሚል ማን ነው ማስማቸው? አልማዝ ይባላል። አልማዝ አልማዝ ተነሽ አልማዝ፣ ኢየሱስ ፈቶሻል። አልማዝ አሜን ትያለሽ? አሜን በያ። እልልታ አለሽ ወይ? እልልታ ለጌታ። በጣም ብዙ ነገር ነው ከውስጣቸው የወጣው። ከማማ አልማዝ እግዚአብሔር አምላክ ፈውሶሻል። አትንከራተችም፣ ነፃ ነሽ። አሜን። ውሃ አምጣልኝ። ውሃው ላይ የእግዚአብሔርን ቅባት ጠራለሁ። ውሃውን ትጠጣለች። ሺ ጎና ቢ ፍሪ ፎርኤቨር ኢን ጂሰስ ኔም። ነፃ አሜን። ማማ አልማዝ እንደምን ነሽ በላት። አይ ማለት ነው አይሎ ከስጋ ቱጪ ደባያ በታይዴ ኢየሱስ ፈውሶሻል በላት። ጦሰይነና ማዲስ ፈጣዳሳ አሜን። አትይም እንዴ? አሜን። ሃሌሉያ። ምን አቸው ነው አንተ? ያንተ እናት ነች? አያቴ ናት። አያቴ ነች። በቃ አያቴ እንኳን ደስ አለሽ በላት። አያቴ እንኳን ደስ አለሽ። አሜን አሜን። ይዛቲድ ለጌታ ለኢየሱስ ክርስቶስ ክብር ስጡ። በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።